እንኳን አደረሰዎት። እንኳን እናንተ አደረሳችሁ። Thank you. ምን ተሰማዎት? ምን አዩስ? ካም ባዩት ነገር ያለውትን ፊሊንግ ይግለጹልኝ። በኢትዮጵያ ትልቅ ሀገር ናት። ጥንታዊ ሀገር ናት። ታሪካዊ ሀገር ናት። በአፍሪካም ከፍተኛ ቁጥር ካላቸው ጥቂት ሀገሮች ውስጥ አንዷ ናት። ሰፊ የሆነ መሬት ያላት ሀገር ናት። በሁሉም መመዘኛ ስትወስድ ትልቅ ሀገር ናት። የሚሰሩ ተቋሞች ያን ትልቅነት ይመጥኑ መሆን አለባቸው። ታስታውሳለህ ዛሬ አንድ አመት ከስድስት ወር ገደማ ኢትዮጵያ ሆቴል የሰራተኞች ስብሰባ አዲሱ ማኔጅመንት ሲያደርግ በድንገት መጥቼ ተገናኝተን ነበርና ኢቲቪ እንደ እድሜው እንዳገለገለው ልክ ኢትዮጵያን እንዳሰለጠነው እንዳስተማረው ኢንፎርም እንዳደረገው ልክ ያደገ ተቋም አይደለም። በርግጥ ባለፉት ጥቂት አስርተ አመታት ውስጥ ተነበረም ጉዞ ከአየር መንገድ ከኢትዮ ቴሌኮም እንዲቀጥሎ መታነሳው ተቋም ካለ ይሄ ተቋም ነው። ያንን ልክ ይመጥን መሆን አለበት የሚል እምነት ነበረኝ። ሁለተኛው የሀገሬኛ ሀገር ነው። ለጊዜው የምንመራው ወይ የምንሰራበት ሀገር አይደለም፣ የኛ ሀገር ነው እና ባለቤቶች ነን። የምንሰራቸው ተቋማት የኛ ብለን ነው የምንሰራቸው። የኛ ናቸው። እኛ ለፍተን ደክመን አስበን ጥረን ግረን የምናመጣው ለውጥ እንጂ እንዲሁ ዝም ብለን ጆ ተቀምጠን የምናመጣው ለውጥ አይደለም። በዚህ ሰበብ ተቋማት እየገነባን ነው። ለምሳሌ መከላከያን አይተኸዋል። መከላከያ የተገነባበት ልክ በየትኛውም መስፈርት በአፍሪካ ትልቁ ተቋም ያስብለዋል። አየር መንገድ ባለፉት 5 አመታት የሰራነው ስራ በጣም ትልቅ ነው። የቪአይፒ ሳሎን ጨምሮ በጣም አስፋፍተናል። በአውሮፕላን ቁጥር አድጓል፣ በትርፍ አድጓል። ከአፍሪካ ትልቁ ተቋም ሆኗል። ኢትዮ ቴሌኮም ብትወስድ ዛሬ 74 ሚሊዮን ደመኞች አሉት። የዛሬ 5 አመት ለውጡ አካባቢ 37 ሚሊዮን ነበር። ኦልሞስት ደብል አድጓል። ልክ እንደዚሁ ኢቲቪም በአፍሪካ ብዙዎቹ ነጻ ሳይወጡ የነበረ ተቋም ነው። ይህ ተቋም በሚመጥነው ልክ ቢደራጅ፣ በቴክኖሎጂ በተፈጥሮ በመልካም ምድር በሰው ኃይል ቢደራጅ የኢትዮጵያን ናሬሽን በአፍሪካ ደረጃ ለመገንባት ይችላል። ሁሉ ጊዜ በሰፈር ምንጨቃጨቅ መሆን የለብንም። ከፍ ብለው ወጥተን በአፍሪካ ደረጃ አንደኛ የሰው ልጅ መገኛ መሆናችንን ከ6000 በላይ ኢንዲጂነስ ያለበት ሀገር መሆኑን ተራራም ከፍታ ቦታም ዝቅታ ቦታም ያለበት ቦታ መሆኑን ለሁሉ የምንሰጥ ደጋግ ህዝቦች መሆናችንን ኢቲቪ መግለጥ አለበት። እኛ ተቀባይ አይደለም፣ ሰጪ ነን። በብዙ ነገር ብዙ የሚነገር ታሪክ አለን፣ ብዙ የሚታይ ቦታ አለን። ይሄንን በትክክል መስራት ስለሚጠበቅበትና ተቋሙ ያንን መምሰል ስላለበት አሁን እንደምታዩ በጣም ሰፊ ስቱዲዮ 10 ስቱዲዮ ያለው ሰፊ ኮምፓውንድ ያለው የሚያምር ቦታ ብትጎበኘው ብታየው የማይጠገብ ቦታ የእናንተን ብቃት ጎልጉሎ ማውጣት የሚያስችል ቴክኖሎጂ ነው ያለው። በጣም ደስ ይላል። አንድ አመት ከስድስት ወራችን ነው እንደምታስታውሰው። በአንድ አመት ከስድስት ወር ውስጥ ተቋም ገነባን። አሁን እንግዲህ ብዙ ነገር ይጠበቅባቸዋል። እኛ ባለፉት ወራት በብዙ ተመላልሰን አይተናል፣ ገፍተናል። ከአሁን በኋላ ደግሞ የምናየው በውጤት ብቻ ነው የሚሆነው ማለት ነው። ክቡር ጠቅላይ ሚኒስትር፣ የመጨረሻ ጥያቄ ላድርገውና ህንፃው ተገንብቷል። ብዙ ሰዎች መጥተው የጎበኙት ያዩት ሁሉ በጣም ኢምፕረስድ ሆነው ነው የሚሄዱት። ህንፃው ተጎበኘ፣ አይተን የማናውቀው ነገር አየ ይላሉ። ጥቅምት 23 1957 ዓ.ም የተመሰረተው የኢትዮጵያን ሙሉ ታሪክ አርካይቭ ሰንዶ የያዘ ተቋም ነው እና ይህን የመሰለ ህንፃ ይህን የመሰለ ስቱዲዮ ተገምቷል። ሚዲያ ቴክኖሎጂውን በደንብ ታጥቋል። ከዚህ በኋላ ይዘት ላይ ምን እንስራ? ምንድን ነው የሚጠበቅበት? ምን ይላሉ? የእኛ ሚዲያ አሁን በቴክኖሎጂ ማሳበብ አይችልም። ማንም ያለውን ቴክኖሎጂ ታጥቋል። በስቱዲዮ ሊያሳብብ አይችልም። የእናንተ ስቱዲዮ ከቢቢሲም ከሲኤንኤንም ከሁሉም የሚያንስ አይደለም። እንደምታዩት በሰው ኃይልም ቢሆን ኢትዮጵያውያን ብርቶች ናቸው፣ ጎበዞች ናቸው። መስራት ይችላሉ። ማሰልጠን ያስፈልግ ይሆናል። ለመማር ደግሞ አውዱ ይመቻል። ቴክኖሎጂ ቤት ተቀምጠ ብዙ ነገር ማየት ትችላለ። እና እኔ በግል የምጠብቀው ነገር ኢትዮጵያን በአፍሪካ ደረጃ ቦታዋን እንድትይዝ የሚያደርግ ሚዲያ መሆን አለበት። ፈጣን መሆን አለበት። አጫጭር መሆን አለባቸው የሚተላለፉት ዘገባዎች፣ ሳቢ መሆን አለባቸው። ይሄን ለማድረግ የእናንተን ልምድና የወጣቱን ደግሞ ቴክኖሎጂካል አቅም በመጠቀም በአፍሪካ ኮምፒተንት ተቋም ይሆናል ብዬ አስባለሁ። እኔ ተቋሞቻችን እየተገነቡ ነው። ኤርፎርስ ብትሄድ በጣም ትልቅ ተቋም ነው። ኒስ ብትሄድ ትልቅ ተቋም ነው። አርቲፊሻል ኢንተለጀንስ ብትሄድ ተቋም ነው። ፖሊስ ብትሄድ፣ ሁሉም ተቋሞቻችን ያው ኤርጎኖሚክስ የሚታወቅ ሳይንስ ነው። አካባቢዎቻችን እያሳመር ነው። ንጹህ ቢሮ የሚሰራ ሰው መቆሸሽ አይችልም። እግረ መንገድ ጤናው ይጠበቃል።
እግረ መንገድ በምርጥ ክራብ የሚሰራ ሰው የመፍጠራቅ ሙያ ያድጋል በዚህ ሂደት ውስጥ ልጆቻችን ተቻለች ሀገር ያማረች ሀገር ይኖራቸዋል ብለን እናስባለን እና ጅምሩ ጥሩ ነው በርታችሁ ሰርታችሁ ኢትዮጵያን በአፍሪካ በልኳ የምትታይ ሀገር እንድትሆን እንደምታደርጉ ተስፋ ይደረጋል ደግሞ ታደርጉታላችሁ ተአምናለሁ ክቡር ጠቅላይ ሚኒስትር ከጅምሩ ከጥንስሱ ይሄን ሐሳብ አመንጭተው መሬት አወርደው ዚረጃ እንዲደርስ ላረጉ በኔ በኩዮቼ በባልደረቦቼ ስም በአመራር ስም አቶ ፍሳይ አመሰግናል በጋዜጠኞችና ኢቢሲ ውስጥ ባሉ ባልደረቦች ስም እጅግ በጣም አድርገን አመሰግናለን እድሜ ይስጥልን